ሰላም ሰላም ዲናችሁ የዩቲዩብ ቻናል የተከታታዮች መግቢያ ላይ ቪዲዮ ላይ እንዳነበባችሁት በአማርኛ በእንግሊዝኛ በአረብኛ በሌሎች ቋንቋዎችም ሊሆን ይችላል ስልካችን ስክሪን ላይ የተጻፈውን እንዴት አርገን ወደ ምን ፈልገው በአማርኛ ሊሆን ይችላል በሌሎች ቋንቋዎች የተጻፉትን እኛ ወደ ምን ፈልገው ቋንቋ እንዴት መቀየር እንችላለን ሶ ይህንን ለማድረግ አንድ ነገር አፈልገናል እሱንም በቀላሉ ፕሌይ ስቶር ላይ ደን ማውረድ እንችላለን ማለት ነው የአፕሊኬሽኑን ሊንክ ዲስክሪፕሽን ስር ላይ አስቀምጥላችኋለሁ እሱን በመንካት ቀጥታ መጠቀም ትችላላችሁ ማለት ነው ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ ነባርም ከሆናችሁ ላይክዋን እንዳረሷት ሶ ስክሪኑ ላይ የምታዩት ይህ አፕሊኬሽን ነው ማለት ነው ቀጥታ ፕሌይ ስቶር ላይ እንሄዳለን ሰርች ባሏን ያንዲድና ስክሪን ትራንስሌት ብለን ሰርች እናረጋለን ከነዚህ ከመጡ አማራጮች ሶ እንዳትሸወዱ እዚህ ጋር ላይ መጀመሪያ ላይ የሚመጣውን ሷን ነካለን ከዛን ትራንስሌት አን ስክሪን የሚለውን ሷን እናወርዳለን ማለት ነው ይህ አፕሊኬሽን በጣም ምርጥ ማሆኑን በምን እናቃለን እዚች ጋር 1 ሚሊዮን ሰው ከዛም የበለጠ ሰው አውርዶታል ማለት ነው 4.2 ሬት ተሰጥቷል አፕሊኬሽኑን ከዚህ በፊት ካላወረዳችሁት ኢንስቶል አድርጉ ነው ብሎ እኔ ስላወረድኩት ኦፕን ልዋለሁ እናንተ አውርዱት ትንሽ እንጠብቀዋለን ይህ አማራጭ ከመጣላችሁ ይሄ ነገር ምንድነው እያሳየ ነው አጠቃቀሙን ማለት ነው እኛ ስለምናቀው ወይንም እኔ ስለማሳየው እናንተ እዚች ጋር ክሎዝ ትሉታላችሁ እዚህ ጋር አለው ትሉታላችሁ ሶ አፕሊኬሽኑ ካፍቶልናል ማለት ነው አፕሊኬሽኑ አይከኑ ይሄን ነው የሚመስለው አሁን ትንሽ ምን አስተካክላት ነገር አለች ይሄንን ለማስተካከል ምንድነው ምን አደርገው ቋንቋችንን መርጣለት እኛ ምን ፈልገው እዚች ጋር ፍሮም የሚለው ለ እንግሊዝኛ እናረጋለ እንግሊዝኛ መጀመሪያ አለች እሱ አነካል ከዛም ታች ነድና ክሎዝ የምትለው ነገር አለች እሷን አንዴ ነካል አጥሎ ወዲ የትኛው ቋንቋ ነው እንደመልስላችሁ የምትፈልጉት እዚች ጋር ቱ የምትሏን እሷን አንዴ ነካለም ኤ ካነዚ ከመመጡ ተማራጭ እናንተ የምትፈልጉት አረብኛ ነው አማርኛ ነው ወይም ሌላዎች ቋንቋዎችን የምትፈልጉት እኔ ወዲ አማርኛ እንድቀይር ስለሆነ የፈለኩት እዚ ሶስተኛ አማራጭ ወላ እሷን አንዴ ነካለም ከዛም በሚገርም ሁኔታ ራይት አድርጎልኛል ማለት ነው ከታች ሄድና ክሎዝ ራል ክሎዝ ካላችሁት በኋላ ምንድነው የምታረጉት እዚች ጋር ካመጣላችሁ ሁለት ተማራጭ አለ ወደ ላይ ከፍ ሲታረጉ መጀመሪያ ይሄን እናያለን ትራንስሌት ቮይስ ካሜራ ምን አይነት ምለውን እሷን አንዴ ተነካላችሁ ሶ ይሄንን በሚታረጉበት ጊዜ ምንድነው እዚች ጋር ጥቅሙ ቴክስቶችን እዚች ጋር ወደ የምትፈልጉት ቋንቋ መቀየር ትችላላችሁ ማለት እዚ መጀመሪያ ላይ እንግሊዝኛ ነው አለው እዚች ደግሞ ቪየትናም ምናምን አለች እዚ ቪየትናም ምለው እኔ ወደ እንግሊዝኛ ቀይራለሁ አንዴ ተች ያረጋለሁ ከዛ አማርኛ የምትለውን እዚ አማርኛ የምትለውና ትካረጋለሁ ከዛ ታች ክሎዝ ይላል ሶ እዚ ጋር ምንድነው የምታቀሙ በየትኛው ቋንቋ ያለው ነገር እዚች ጋር ፔስት ታረጋላችሁ ሶ አንድ ነገር እስቲ ኮፒ አርገን እስቲ ለምሳሌ ከቴሌግራም ኮፒ አርጌ አምጥቼ ላሳይላችሁ ቴሌግራም ላይ የሆነሽ ጽሁፍ ኮፒ አርጌ አለው ማለት ነው እዚች ጋር ጫን ላታል ከዛም ከላይ ሶስት ነጠብጣብ አንክቼ ፔስት ላለው ይሄው በእንግሊዝኛ ነው የተጻፈው ይሄኛውን ወዲ አማርኛ ይቀይራል ወይስ አይቀይርም የሚለውን ነገር እዚች ጋር ትራንስሌት የምትለው አነካለ ሶዮ በሚገርም ሁኔታ ይሄው ወዲ አማርኛ ቀይሮልኛል ማለት ነው ይሄኛውን ኮፒ አርጋን ለመጠቀም ከሆነ እዚ ከታች የኮፒ ምልክት አለች ከፊደል ቀጥለ ማለት ነው እሷን በመንካት በአማርኛ የተጻፈውን ኮፒ ማድረግ እንችላለን ሌላኛው ደግሞ እዚች ጋር የማይክሮፎን ምልክቷን በመንካት በድምጽ መጠቀም እንችላለን ማለት ነው ያነብልናል ማለት ነው በቀላሉ ሌላኛው ነገር ደግሞ ቴፕ የሚሰጣችሁ እዚች ጋር የማይክሮፎን ምልክት አለች እሷን በምትነካዋት ጊዜ እናንተ የምትናገሩትን ቋንቋ ይተረጉምላችኋል ማለት ነው ሶ የዛሬ ፕሮግራማችን የማሳየው ከላይ ሶስት ነጥብ ካላ ያለችው አንቀጽ ታነካለን
ከዛም አፕሊኬሽኑ እንዲሰራልን እዚች ጋር ቀየው ነው ወዲ አሩንጋዴ እንቀይራለን አንድ ተጭና አረጋለ እዚች ጋር ስታርት ነው የሚለውን አንድ ተነካላችሁ ከዛ ከአፕሊኬሽኑ ትወጣላችሁ ሶ ያው ስክሪኑ ለምታዩት ነገር ቦታው አንድ በታን መጣለሽ ማለት ነው ይሄ ነገር ይሰራል ወይስ አይሰራም የሚለውን ነገር አሁን የሆነች ቦታ ሄደን የምናየው ይሆናል አሁን ጎግል ፕሌይ ስቶር አልሄድና እስቲ እዚ ትራንስሌት አን ስክሪን የሚለውን ይተረጉማል ወይስ አይተረጉምም የሚለውን ነገር ቼክ እና አንድ ቲክ እናረጋለን ከዛም የምትፈልጉትን አይል ማስመር ትችላላችሁ ማለት ነው አሁን ለምሳሌ ስለሆነ ትራንስሌት ምናምን የሚለውን እሷን እንዲተረጉምልኝ ያረጋል ትንሽ እንጠብቀዋለን ሶ ይሄንን ለመጠቀም ትንሽ ዳታ ኮኔክሽን አስፈልገናል ያው በሚገርም ሁኔታ ይሄ ስክሪናችን ለተረጉመልን ማለት ነው በጣም ምርጥና አሪፍ የሆነ አፕሊኬሽን ነው ይሄኛው ደግሞ ኮፒ አርጋችሁ መጠቀም ትችላላችሁ ይሄ ላይ የኮፒ ምልክት አለች እሷን በመንካት ኮፒ አርጋችሁ መጠቀም ትችላላችሁ በጣም ምርጥና አሪፍ የሆነ አፕሊኬሽን ነው ማለት ነው የምትፈልጉትን አይደል ትክ ያደረጋችሁ መተርጎም ትችላላችሁ ቻት ከሆነ ቻት ላይ ሄዳችሁ ቻት ከሆነ ቻት ላይም መጠቀም ትችላላችሁ የሜሴጅ ቦታ ላይ ማለት ነው እናንተ በአማርኛ ከሆነ ይጻፋችሁ ወደ እንግሊዝኛ ለማመለስ ከፈለጋችሁ ይጻፋችሁ ትነል ትካርጋችሁ ወደ እንግሊዝኛ ባመለስ ቀጥሎ ኮፒ ማማረግ መጠቀም ትችላላችሁ ማለት በጣም ምርጥና አሪፍ የሆነ አፕሊኬሽን ነው ቪዲዮ እንደተመቻችሁ ባራ መልካም ሳምንት ይያልኩኝ እንዲሰራላችሁ የምትፈልጉ የትኛው ቪዲዮ ቢኖር ኮሜንት ላይ አሳውቁ ላይክ ማረጋችሁንም እንዳዘነጉ